በዚህ ጊዜ ከወገኔ ጋር ካልቆምኩ የኔ መኖር ምን ማለት? ለቫኬሽንማ የትም መሄድ ይቻላል። ኢትዮጵያ ሰላም በሆነች ጊዜ መቶ መጫወት፣ ቤተሰብ ማየት ምናምን ይቻላል። በዚህ ጭንቅ ጊዜ ሁሉም ፊቱን ባዞረበት ሰዓት ዓለም አቀፍ ሚዲያው ኢትዮጵያን የጦርነት ቀጠና አድርጎ ያቀረባት፣ ህዝባችን ተስፋ የሚያደርግበት ሲያጣ ዛሬ አይዞ ማለት ካልቻልኩ ምንድን ነው መኖሬ? ተመልሼስ እንዴት እመጣለሁ? የህዝቡን ራዕይስ በምን መልኩ ላይ ይችላል? ይህ ነው ወደዚህ እንድመጣ ያደረገ። ታሪኩ ዛሬ ቅዳሜ ከሰዓት ከነ ዮኒ ጋር በጣም አሳዛኝ የሆነ ነገር አሳልፏል። እኔ በበኩሌ እንግዲህ ብዙ የአዲስ አበባ ተከታታዮችም በተለያዩ በሰራናቸው ቪዲዮዎች ላይ ሁሉም ሰው ለሰዓቱ ያ የተናገርከው ነገር አናደደው እንጂ እኮ ታሪኩ ህብረተሰቡ ይቅር ብሎሃልና እኔ በጣም ነው ያሳዘንከኝ። እንደዚህ ስታለቅስ ማየትም አልፈልግም ነበረ። ዋነኛው ምክንያቴ ደግሞ የተናገርከበት ቦታ ትክክል አይደለም ወይ ደግሞ ወቅቱን ያልጠበቀ ነው እንጂ የተናገርከው ነገር እኮ ምንም ስህተት የለም። ተዋጉ፣ እርስ በርስ ተገዳደሉ አላልክም። ያልከው እንዋደድ፣ አንድ አይነት ህዝቦች ነን፣ ወንድማማቾች ነን፣ አንገዳደል ነው ያልከውና ትክክለኛ መልእክትን ያስተላለፍከውና መልእክቱን ስታስተላልፍ ህብረተሰቡ በሰዓቱ ተዘፍናለ ብሎ ይጠብቅ ስለነበረ ነው። በሰዓቱ አንተ በጣም ኢሞሽናል ሆነ እንደተናገርከው ህብረተሰቡ ኢሞሽናል ሆኖ ነው የመለሰል። ያንተን የራስን ስሜት ነው ያንጸባረቀው እንጂ የሆነ ጥላቻ ወይ ደግሞ ለሀገር ያለህን ነገር ሳንረዳ ቀርተን አይደለም። ሌላው ዛሬ ስትናገር የሰማሁት ወደ ጂንካ መለሳለሁ፣ በቃ ከዚህ በኋላ ተመልሼ ጫካ ውስጥ ነው መኖረው እስከሚረጋጋ። በመጀመሪያ ራስ ተረጋጋ ነው የምለው። ያስተላለፍከው መልእክት አሁንም ደግሜ ደጋግሜ የምናገረው ነገር ትክክለኛና መናገር ያለበት አንተ ባትናገረው ሌላ ታዋቂ ሰው መናገሩ አይቀርም ነበረ። ዛሬ ቀን በቀን ህዝባችን እየሞተ በጦርነቱ ምክንያት ጦርነቱ እየሰፋ የት እንደደረሰ ታውቃለህ። እና እባክህን ተስፋ አትቁረጥ፣ ማናችንም አልጠላንህም። በሰዓቱ የተወሰነው ሰው አዝኖ ሊሆን ይችላል በተናገርከው ነገር እንጂ አንተ እንደምትለው ይወዱ ያደንቁ የነበሩት ሁሉ ሚሊዮኖች በአንዴ ትንን ብለው አልጠፉም። ለን እስከ መጨረሻው ድረስ አንተ የዲሽታ ግን አይነት ነገር መልካም የሆነ ፍቅርን የሚሰብክ አንድነትን የሚሰብክ ነገር ስራ እንጂ ሁልጊዜም አብረን ነው ያለነው። እና ዛሬ ያየሁት ስሜትህ በጣም የተሸነፈ የወደቀ ጭራሹኑ የታመመ አይነት ሰው ነው የምትመስለው። እና ይሄ አግባብ ነው ብዬ አላምንም። ስለዚህ አይዞ ጠንከር በል፣ ፈጣሪ ደግሞ የቀረውን ይሙላል። ታማኝ በየነ እንግዲህ አገሬን በዚህ ሰዓት ማገልገል አለብኝ ብሎ ከሚሞቀው ቤቱ ከአሜሪካ መጥቶ በዚህ አስቸጋሪ ጊዜ ከወገኑ ጋር ለመሆን እንቅስቃሴ ጀምሯል። በዛ ዘመን ምንም ባልነበረበት ዘመን የአባቶቻችን ገድል ኢትዮጵያን አቆይቷታል። ዛሬ ደግሞ የተማሩ እውቀት ያላቸው በሁሉም መልክ ሀገራቸው መርዳት የሚችሉ ዜጎች እያሉ ብቻችን ቆመናል ብለን መረበሽ የለብን። ካበርን፣ ከተስማማን፣ ከተነጋገር ይህን መከራ ማለፍ ይቻላል። ይህን ለማድረግ እንደ ዜጋ እያንዳንዳችን እንደ ጋዜጠኛ፣ እንደ ሙዚቀኛ፣ እንደ ወታደር፣ እንደ ሚኒስትር፣ እንደ ቀን ሰራተኛ፣ እንደ ነጋዴ ሁላችንም ኃላፊነት አስተዋጽኦም አለን። እንደሰማችሁ ታማኝ እንግዲህ ያለው ነገር ትክክል ነው። በዚህ ሰዓት በዚህ ፈታኝ ጊዜ ከእናት ጓዳ አለመራቅ በጣም አስፈላጊ ነው። በተለይ ደግሞ እውቀቱ ችሎታ ያላቸው ሰዎች እንደዚህ ተመልሶ አገሪቱን በዚህ ሰዓት ለማገልገል መፍቀድ ትልቅነት ነው፣ የሚበረታታ ነው።
ተስፋዬ ምንድነው? ልክ እንደ ታማኝ ደግሞ ብዙ ልምድ ያላቸው ብዙ ቀጣ ያላቸው ኢትዮጵያውያን ወደ ሀገራቸው ተመልሰው የሚያገለግሉበት ነገር እንደሚፈጠር በታማኝም ሞቲቬትድ ሆነው ተነሳስተው ተነቃክተው መተው እንግዲህ የተለያዩ መልካም የሆኑ ነገሮችን ያደርጋሉ እየተስፋ አድርጋለሁ። ዛሬ ደግሜ በኢትዮጵያኖች ፊት መጠይቃችሁ ዕውቀታችሁ ዛሬ ይፈልጋል። ችሎታችሁ ዛሬ ይፈልጋል። ያ ካልሆነ ግን አሜሪካም ሆነ አውሮፓ እየኖራችሁ ለኢትዮጵያ ዛሬ ካልደረሳችሁላት ግን የተሸከማችሁት ዕውቀት ያደረጋችሁት የዲግሪ አይነት የቼካችሁ መለያ እንጂ የኢትዮጵያ ፍቅራችሁን አያሳይም። ለኢትዮጵያ ድረሱላት። ዛሬ ተጠራሩ፣ ተነጋገሩ። በምን መልኩ ይሄንን በኢትዮጵያ ላይ የተከፈተ ጦርነት በተለይ የሚዲያ ጦርነት እንዴት እናስቆመው? ዕውቀት ከናንተ እንፈልጋለን። ሀገራችን ላይ ያለው ጥቃት በሁሉም አቅጣጫ ሆኗል። በተለይ የውጭ ሚዲያውን አልቻልነውም። እጅግ የሚገራርሙ ነገሮች ነው እያወጣ የሚገኘው። ችን ሁለት ቀን ደግሞ ከትላንት ጀምሮ ዛሬንም የተለያዩ ነገሮች ሳይ ነበር። አሁን ደግሞ ወደ ጦር ወደ ማሰማራት ወደሚለው አዲስ ሐሳብ ተገብቷል። የተለያዩ የአሜሪካ ጋዜጦች ይሄንን ሐሳብ ያንሸራሸሩት ይገኛሉ። ትላንትና ብሉምበርግ ይዞት የወጣው ጽሑፍ አለ እና ብዙዎቻችንን አስገርሞናል። እዚሁም ቢቢሲ ይዞት የወጣው አንድ ቃለ መጠይቅ አለ። እዚህ ጅቡቲ ላይ አንድ የአሜሪካ ጦር አለና የዛን ጦር የሚመሩትን ጀነራል አስቀምጦ ቢቢሲ እንግዲህ ጠይቋል። የኢትዮጵያ ጉዳይ ምን ያህል እንዳስጨነቃቸው ማየት ይችላልላችሁ በቃለ መጠይቁ። ነገሮች መልካም ሆነው ካልታዩ ያው አንዳንድ ነገሮች እንደሚያደርጉም በመግለጫው ተመልክተናል። አሁን ይሄ ሁሉ ነገር ተደርጎ ማይታወቁ እነዚህ ነገሮች ለምን ዛሬ መምጣት አስፈልጉ የሚለው የብዙዎቻችን ጥያቄ ነው። ሳይኮሎጂካል ነው ወይስ እነዚህ ሰዎች ከመራቸው ሀገራችንን ልክ እንደሌላው እንደ ሶሪያ ለመወረር አስበዋል የሚለው የብዙዎቻችን ጥያቄ ሆኗል። እዚህ ደጉ ደግሞ ካቆየን ሁሉን ነገር አብረን የምናየው ይሆናል። የአሜሪካ ነገር ትንሽ እየጠነከረ ነው ኢትዮጵያ ላይ። ለሰዓቱ ያዝነላችሁ መረጃዎች እነዚህ ነበሩ። አዲስ አውቶች ነን። ሼር፣ ሰብስክራይብ፣ ላይክ በማድረግ የኛ ቤተሰብ ይሁኑ። ደግሜ እስከማገኛችሁ ድረስ በሰላም በፍቅር ቆዩኝ። ኢትዮጵያ ለዘላለም ትኖርልን።